نابل سنا نابل فتا كبرك صعب شوي قاد نا نابل سنا كبرك صعب شوي قاد نا نابل سنا ني ني زنا ني بالفتا برك صعب شوي علو كم نقر الناجوات برك صعب شوي علو كم نقر الناجوات جبا جبا حساب شاو جبا بلو حساب شاو ميداتشو نو حساب شاو يمتشاتشو حساب شاو يودكن حساب شاو سو يانسال حساب شاو يازلن حساب شاو ياستمرال نا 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 ني ني حساب شاو يا ترى نا نا ني ني حساب شاو يا تشور حساب شاو حساب شاو ብሬክስ አበሻዊ ብሬክስ ሁሌም አዲስ ቻናሉን ላይክ ሼር ሰብስክራይብ ማድረግ ቤተሰብ ይሁኑ ብሬክስ አበሻዊ كبرك صعب شوي قاد نا نا بلسنا أواج أواج بريك صعب شوي جمرين يا لا يوم يا يوم شيب نا بلسنا نا بلفتا كبرك صعب شوي قاد نا نا بلسنا كبرك صعب شوي قاد نا نا بلسنا ني ني زنا ني بلفتا بريك صعب شوي قالو كم نقر ناجوات بريك صعب شوي قالو كم نقر ناجوات جبا جبا بريك صعب شوي جبا بلو بريك صعب شوي ميداتشو نو بريك صعب شوي يمتشاتشو بريك صعب شوي يودكن بريك صعب شوي سو يانسال بريك صعب شوي يازنن بريك صعب شوي ياستمرال نا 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 ني ني بريك صعب شوي ብሬክስ ሁሌም አዲስ ቻናሉን ላይክ ሼር ሰብስክራይብ ማድረግ ቤተሰብ ይሁኑ ብሬክስ አበሻዊ ጤና ይስጥልኝ እንደምን አላችሁ በያላችሁበት ያለም ዳርቻው ሁሉ ሰላማችሁ ብዝዝት ይበል ሙዚቃው እንደወደዳችሁ ተስፋ አደርጋለሁ ከወደዳችሁት ላይክ ማድረጉን አትርሱ እንደምትወዱ ደግሞ በጣም ተስፋ አደርጋለሁ ከብሬክ ሳብ ሻዊ ጋር ና ና በዘና የኢንትሮ መግቢያ ተብሎ የተሰራ ሙዚክ ነው ማለት ነው ሙዚኩን የሰራልን ደሞ ሚኪያስ ቸርነት ነው እዚሁ አጋጣሚ ሚኪያስ ቸርነትን እጅግ በጣም ከልብ ነው እናመሰግነው መልካም እንግዲህ በዚህ የቪዲዮ ክሊፕ ላይ ቻሌንጅ እንጀምራለን ቻሌንጁ ምንድነው በፓርት 1 በክፍል 1 10 ሰዎች ቻሌንጅ ያደርጋሉ በ10 ሰዎች ቻሌንጅ ደግሞ 5000 ብር ሽልማት አለው ማለት ነው ይሄንን ስላቹ ለምሳሌ ከዚህ በኋላ የምታዩትን ቻሌንጅ የመሲ የኔ እንሆናል ማለት ነው በአንድ ፓርት ላይ 10 ሰዎች በዚህ ሙዚቃ ቻሌንጅ ያደርጋሉ ቻሌንጁን ደግሞ በፈለጋችሁት የራሳችሁን ፈጠራ እየጨፈራችሁም ሊሆን ይችላል እየደነሳችሁም ሊሆን ይችላል ከሙዚቃው ጋር አብራችሁ እየዘፈናችሁም ሊሆን ይችላል ብቻ ግን በአንድ ቪዲዮ በመጀመሪያው ቪዲዮ 10 ሰዎች ቻሌንጅ ያደርጋሉ በመጀመሪያው ዙር ላይ አንድ ሰው ተሸላሚ ይሆናል ይሄንን አንድ ሰው ደግሞ 5000 ብር ተሸላሚ ይሆናል ማለት ነው በየትኛው ማገር ላይ ያላችሁ ሁሉ ይመለከታል የግድ ኢትዮጵያ ውስጥ ላላችሁ አይደለም ሳውዲ ዱባይ ኩዌት ኳታር አሜሪካ ካናዳ አውስትራሊያ ብራዚል ፈረንሳይ ጀርመን የትም ሀገር ሊሆን ይችላል አንደኛ ከወጣችሁ በኋላ ገንዘቡን ወደ ፈለጋችሁት ሰው በባንክ ይላክላችኋል ማለት ነው
እዚህ ላይ በመተመለከቱ ስልክ ቁጥር በዋትስአፕ ወይም ደግሞ በቴሌግራም ነው የምትልኩልን ማለት ነው የሰራችሁትን ቪዲዮ። ቪዲዮው ከአንድ ደቂቃ መብለጥ የለበትም ምክንያቱ የተሰራው ሙዚክም አንድ ደቂቃ ነው። ስለዚህ በዚህ አንድ ደቂቃ ደግሞ እንደፈለጋችሁ አድርጋችሁ ሰርታችሁ ከላካችሁ አንደኛ ከወጣችሁ የ5000 ብር ተሸላሚ ትሆናላችሁ ማለት ነው። ቪዲዮውን ከወደዳችሁት ላይክ ማድረጉን አትርሱ። እንግዲህ ይሄንን ቻሌንጅ ስትሰሩ ደግሞ ከበሄር ከሃይማኖት ከዘረኝነት ከምናምን የጸዳችሁ ንጹህ ልብ ብቻ ያላችሁ ብትሆኑ በጣም ደስ ይለናል። አሸናፊው እንዴት ይታወቃል የሚለው ነገር ቪዲዮ ፖስት ካደረግን በኋላ የእያንዳንዳችሁ ስም በምትሰሩት ቪዲዮ ላይ በጽሑፍ እናስቀምጣለን። ከዛ መጨረሻ ላይ ቪዲዮውን ከለቀቅን በኋላ ስማችሁን ይጻፋል እዛ ላይ ስማችሁ። ለምሳሌ ትግስት ወይም ደግሞ ሚኪ ወይም የወንድም የሴትም ሊሆን ይችላል። ሚኪ አንደኛ ወጥቷል የሚል ኮሜንት ካለ ሚኪ አንደኛ ወጥቷል ከሚለው ጽሑፍ ላይ አብዛኛ ላይክ ካለ በ24 ሰዓት ውስጥ አይተን ያ ቀዳሚ ሆነውና አንደኛ ከፍተኛ የሆነ ላይክ ያለው ኮሜንትን አይተን አንደኛ እንደወጣ ማረጋገጥ እንችላለን ማለት ነው። በብዙ ሰዎች ምርጫ ነው የሚሆነው፣ እንግዲህ በተመልካቾች ምርጫ ነው የሚሆነው። ቻሌንጁ ከተለቀቀ በኋላ በ24 ሰዓት ውስጥ የ5000 ብር ሽልማት አሸናፊ መሆን ትችላላችሁ ማለት ነው። ቪዲዮውን ከወደዳችሁት ሙዚቃውን ከወደዳችሁት ላይክ ሼር ማድረጉን አትርሱ። ሁሌም እንወዳችኋለን። ጊዜያችሁን ሰጥታችሁ ጊዜያችሁን መስዋዕት አድርጋችሁ እኛ ጋር ስለሆናችሁ እጅግ በጣም በጣም ከልብ ነው የምንወዳችሁ የምናከብራችሁ። ተከታተሉን። ብሬክስ ሁሌም አዲስ ገባገባ ሬሳበሻው ገባበሉ ሬሳበሻው ሜዳቹ ነው ሬሳበሻው ይመቻቹ ሬሳበሻው የወደቀን ሬሳበሻው ሰው ያነሳል ሬሳበሻው እያዝናና ሬሳበሻው ያስተምራል። ናና ነይ ነይ ሬሳበሻው ያተናና ነይ ነይ ሬሳበሻው ያቹ ነው ሬሳበሻው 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 ብሬክስ ሁሌም አዲስ።